እንደምናችሁ እኔ ደህና ነኝ እግዚአብሔር ይመስገን። እንኳን ወደ አፍሮ ፊሽ ቻናል በሰላም መጣችሁ። በዛሬው ቪዲዮአችን ደግሞ ሁሌ ቪዲዮ አፕሎድ በመናረግበት ሰዓትና እንደ ጀማሪ ዩቲዩበር ሆነ አጠቃላይ ማንኛውም በዩቲዩብ ኢንዱስትሪ ውስጥ ከምንጠቀማቸው ሶፍትዌሮች ወይም ኤክስቴንሽኖች መካከል ቪድ IQ ዩቱበር ምናምን የሚባሉ ዩቲዩባችንን ወይም ቪዲዮአችንን በደንብ ቫይራል አድርገው እንደሚሄዱልን የሚጠቅሙን ኤክስቴንሽኖች ናቸው። እነዚህን ኤክስቴንሽኖች እንዴት እንደምንጠቀምና እንዴት እንደምንሰራ አሳያችኋለሁ። በመጀመሪያ ብራውዘራችን ላይ እንገባና ከዛ ምን እናደርጋለን? ጉግል ክሮም ኤክስቴንሽን ብለን እንጽፋለን። ጉግል ክሮም ኤክስቴንሽን ብለን ሰርች እናደርጋለን። ከዛ ኤክስቴንሽን የሚለው በሚመጣልን ሰዓት ኤክስቴንሽን የሚለውን የመጀመሪያውን ሊንክ እንነካዋለን ማለት ነው። ከዛ ኤክስቴንሽን በብለን በመጣልን ሰዓት ምን እናደርጋለን? ሰርች እናደርጋለን የምንፈልገውን ኤክስቴንሽን ማለት ነው። እና ለእነዚህ ለዩቲዩብ ቪዲዮ በማም የሚጠቅሙን ኤክስቴንሽኖች ቪድ IQ ዩቱበር ነው የሚባሉ ናቸው። ለምሳሌ ቪድ IQን ሰርች ላድርገው። ቪድ IQ ብለን ሰርች እናደርግና ከላይ እንደምትመለከቱት ያው ቪድ IQ ፎር ዩቲዩብ ብሎ መጥቶልናል። ከዛ እሱን እንነካዋለን። ከዛ እኔ ጋር እንደምትመለከቱት ኦልሬዲ ኢንስቶል አድርጌዋለሁ። ኢንስቶል ባላደርገው እዚህ ጋር ምን ብሎ ይመጣልና አርቱ ክሮም ብሎ ይመጣል ማለት ነው። የዛ ሰዓት ምን እናደርጋለን? ኤክስቴንሽን ክሮም ኤክስቴንሽናችን ላይ አድ እንዲያደርግ እናደርጋለን። ይሄ ነገር ምንድነው ጥቅሙ ለምትሉት ደግሞ እንዴት ጥቅሙ ምን ያህል እንደሆነ ደግሞ ቪዲዮ ሙሉ ተከታተሉትና እንዴት እንደምንጠቀመው ማሳያችኋለሁ ማለት ነው። እኔ ኦልሬዲ ምን አድርጌዋለሁ? ከዩቲዩብ ጋር ኮኔክት አድርጌዋለሁ ይሄንን ማለት ነው። ለዛ ምን እናደርጋለን? ዩቲዩብ ላይ ቀጥታ እንግባና እንዴት ጥቅም እንዳለው እንመልከት። ከዛ ዩቲዩብ ጋር ገባን። ከዛ በመጀመሪያ የሚወጡልን ፔጅ ላይ አለ አይደል? ለምሳሌ እኔ አሁን ይሄ የምትመለከቱት አካውንት የገባሁበት ጀስት ይሄንን ቲዩቶሪያል ለማሳየት የከፈትኩት አካውንት ነው። በመጀመሪያ እስቲ አንድ ቪዲዮ ከፍተን ምን አይነት ጥቅሞች እንደሚሰጠን እንመለከታለን። ለምሳሌ እዚህ ጋር የራሴን ቪዲዮ አንደኛውን ቪዲዮ እንክፈተው። ከዛ ልክ ቪዲዮ እንደምትከፍቱት ከጎን የመጣልን ነገሮች አሉ። ስለዚህ ቪዲዮ አፕሎድ ስለተደረገው ቪዲዮ ማለት ነው ሙሉ መረጃ ምን አድርጎልናል? አምጥቶልናል ማለት ነው። ከዛ በኋላ ምን እናደርጋለን? ይሄንን ቪድ IQን በመጠቀም ምን እናደርጋለን? ቪዲዮአችንን በደንብ እንዲታይልን ማድረግ ከፈለግን ምን እናደርጋለን? እንጠቀመዋለን ማለት ነው። ለምሳሌ እንደምትመለከቱት ከጎን ስለዚህ ቪዲዮ ማለት ነው ብዙ አናላሲስ ይሰጠናል። ከዛ ምን አይነት ታግ ተጠቅመዋል ምናምን የሚሉትን ነገሮች በሙሉ ምን ያደርግልናል? ያሳይልናል ማለት ነው። አሁን እዚህ ጋር ስትመለከቱት ያው ኢቨን አናላይሲስ ይሰጠናል። ኦፕቲማይዜሽን ቼክሊስት ብሎ ማለት ነው። ታይትሉ ምን አይነት ነው? ታግ ተጠቅሟል ወይ? ዲስክሪፕሽኑ ምንድነው? ካርድ ተጠቅሟል ወይ? ሃይ ሪዞሉሽን ተምብኔል ተጠቅሟል ወይ? ምናምን እያለ ስለዚህ ቪዲዮ ምን ይሰጠናል? ኢንፎርሜሽን ይሰጠናል ማለት ነው። ከዛ በተጨማሪስ ተመልከቱ ምን አይነት ኢቭን ስለ ቻናል ራሱ ብዙ ዲቴል ኢንፎርሜሽን ይሰጣችኋል። ፐብሊክ የሆኑ ኢንፎርሜሽናችሁን በሙሉ በዚህ ማወቅ ትችላላችሁ። ስትመለከቱ እዚህ ጋር ቪዲዮ ታግ ከሚለው ጋር ምንድነው እንዴት ቪዲዮን ሰርች ይደረግ ማለት ነው። ለምሳሌ የዚህ ቪዲዮ ታይትል ምንድነው? how to get 4K watch hour አይደለም የሚለው 4000 watch hour እንዴት እንደነገኝ የሚለው ነው አይደለ? እና እንደሱ ሰርች ይደረግ እንዲመጣ ከሚያደርጉት ነገሮች መካከል አንደኛው ምንድነው? ታግ ነው። ዩዝድ ታግ ነው ማለት ቪዲዮ አፕሎድ በምናደርግ ሰዓት ታግ ኢንተግሬት ስናደርግ ቪዲዮአችን ሰርች ሲደረግ ከላይ የሚመጣበት ቻንስ ማለት ነው ይጨምራል ማለት ነው። አሁን እንደምትመለከቱት ምን ብሏል? እዚህ ጋር ታጎቹን አምጥቶልናል ምናምን ነገር ኤቭሪ ነገር አምጥቶልናል። ስለዚህ ማለት ነው ስለዚህ ቪዲዮ ምን ያህል ኢቭን ከሲኢኦ ሰርች ኢንጂን ኦፕቲማይዜሽን የሚባለው ራሱ ምን ያህል ፐርሰንት ተሰጥቷል ይላል። እንደምትመለከቱት ከ156% ነው የተሰጠው ይሄኛው ቪዲዮ ማለት ነው። ለዛ ይሄንን ወደ ላይ ከፍ ባደረጋችሁት ቁጥር ሰርች ሲደረግ ቪዲዮአችሁ ላይ የመምጣት ቻንሱ ምን ያህል ይጨምራል ማለት ነው። ለዛ ምን እናደርጋለን? አሁን ለምሳሌ እኛ አፕሎድ የምናደርገው ቪዲዮ አይዲያ አለን እንበል። ለምሳሌ እናንተም በተመሳሳይ የ4000 ሰዓት ቪዲዮ እንዴት መስራት እንችላለን ብላችሁ አስቡ። ቪዲዮ ሰራችሁት ብላ አፕሎድ በመታረጉበት ሰዓት ምንድነው ታግ ኢንተግሬት አድርጉ ይለናል ማለት ነው። እንደዛ በሚላችሁ ሰዓት ምን ታደርጋላችሁ? ከናንተ ኮንቴንት ጋር ከናንተ ቪዲዮ ጋር ተመሳሳይ የሆነ ቪዲዮ ሰርች ታደርጋላችሁ። በመጀመሪያ ዩቲዩብ ላይ ትገቡና ማለት ነው። ለምሳሌ እኔ ቪዲዮ አፕሎድ ላይ እያደረኩኝ ላሳያችሁ። ለምሳሌ እዚህ ጋር አፕሎድ ብዬ ልግባ። አፕሎድ ብዬ ከገባው በኋላ ምን ብሎ እንደሚያስመርጠን እንመለከታለን። ለዛ ሰሌክት ፋይል ይላል አይደል? ሰሌክት ፋይል እናድርግለትና ለምሳሌ ይሄኛው ቪዲዮ አፕሎድ ማድረግ ፈልጋለሁ ልበልና ሰሌክት አደረኩት ቪዲዮን። ከዛ ይሄ ቪዲዮ ኮንቴንቱ እንዴት 4000 ሰዓት እንምላ የሚል ከሆነ ታይትሉን ሰጠዋለሁ። how to get 4K watch hour ነው አይደል?
ብለን ከሰጠነው በኋላ ዲስክሪፕሽኑ ምናምን እንጽፋለን። ከዛ ዋናው ኢምፖርታንት ነገር የሚመጣው ምኑ ጋር መሰላችሁ? ወደ ታች ተወርዱና እዚህ ጋር ሞር ኦፕሽን የሚለው ጋር ስትመጡ ምን ያስመርጣችኋል? ታግ ይለናል። አይሽታ አብዛኛው ጊዜ የምንሰራቸው ቪዲዮዎች ስፔሻሊ ዩኒክ ቪዲዮስ ካልሆኑ ድረስ አብዛኛው ጊዜ ቪዲዮዎችን ኮመን የመሆን ቻንሳቸው በጣም ሀይ ነው። ምክንያቱም በዩቲዩብ ላይ በየቀኑ አፕሎድ የሚደረገውና በጣም ኮንቴንቶች ሪደንደንት ናቸው፣ በጣም ተደጋጋሚ ስለሚኖሩ የእናንተን ዩኒክ የሚያደርገው የእናንተ ስራ ነው። ግን በታይትል በምን ምን ተመሳሳይ ኮንቴንት ሊኖር ይችላል። በዛ ሰዓት ምን ታደርጋላችሁ? አሁን ለምሳሌ 4000 ዎች አወር እንዴት ልምላ ብዬ ነው አይደለ ቪዲዮን የሰራሁት። ይሄን ቪዲዮ ምን አደርጋለሁ? ታይትል እንደዚህ ከሆነ ግመልሽ ከጎን እንደ ቻናሉን ዩቲዩብን እንደከፈትኩት እንዳለ ሆኖ ሌላ ዩቲዩብ ከፍታለሁ ማለት ከጎን። ከዛ ምንድነው እኔ how to get 4k watch hour አይደል የሚለው ሰርች አደርጋለሁ ማለት ነው። ሰርች በማድረግበት ሰዓት ያመጣልናል። አሁን 4000 ሰዓት ቪዲዮ ብዬ ሰርች ሳደርግ እስከዛሬ የተሰሩትን ቪዲዮዎች ያመጣልናል። ምን ይሄ ከፍተኛ ምን አይነት በጊዜ ውስጥ እንዳመጡ ማለት ነው። እነዚህ ሰዎች አይተው ይችላል እንደምትባል ከላይ ነው እንዳለ እየመጣል። ኢቭን የኔ ቪዲዮ ራሱ ስንተኛ ነው? 4ኛ ነው። ይሄ ከምን አንፃር ነው? ሰርች ሲደረግ መጠቀም ካለብን እንትኖች አንፃር የተጠቀምኳቸው ነገሮች ስላሉ እነሱ ነገር ምን አድርጎታል? ይሄንን ቪዲዮ 4ኛ እንዲመጣ አድርጎ እናንተ ምን ታደርጋላችሁ? ከላይ የመጣውን ቪዲዮ ትመለከታላችሁ። ከዛ ትከፍቱትና ምን ታደርጋላችሁ? ወደ ታች ትወርዱና ከጎን አሁን ቪድ IQ ስንጠቀም ምን አይነት ታግ ተጠቅሞ ይሄ ቪዲዮ እንትኑን ምን አይነት ታይትል ተጠቅሞ እንዴት አመጣ ምናምን የሚለውን ነገር ከዚህ ቪዲዮ ላይ አናላይሲስ ትወስዳላችሁ ማለት ነው። እናንተ የምትፈልጉት መረጃ ትወስዳላችሁ። ለምሳሌ እኔ 4000 ሰዓት እንዴት ልምላ ብዬ ነው አይደለም። ይሄን ቪዲዮ እንደዛ 4000 ሰዓት እንዴት ልምላ ብሎ ነው እና 4000 ሰዓት እንዴት ልምላ ብዬ ሰርች ሳደርግ ይሄ ቪዲዮ ምን ከላይ መጥቷል ማለት ነው። ለምን ይሄ ቪዲዮ የተጠቀመው ቴክኒክ አለ ማለት ነው። አንደኛ ከታይትሉ አንፃር፣ ሁለተኛ ደግሞ የተጠቀማቸው ታጎች ምናምን ካሉ ቪዲዮ ታክስ የሚባሉት ነገር ምን አይነት ተጠቅሟል የሚለውን ነገር ካወቅ እኛ በቀላሉ ሰርች ስንደረግ ላይ ደረጃ እንድንደርስ ያደርጋል ማለት ነው። ለዛ እናንተ አሁን እዚህ ጋር ቪዲዮ ታጉል ሎድ እያደረገ ነው። ምን ታደርጋላችሁ? ቀጥታ ይሄን ቪዲዮ ምን አይነት ታግ ተጠቅሟል የሚለውን ታያዩታላችሁ። ከእናንተ ቪዲዮ ኮንቴንት ጋር ተመሳሳይ ከሆነ ምን ታደርጋላችሁ? እሱን ኮፒ ታደርጉትና እናንተ ጋር ትወስዱታላችሁ ማለት ነው። ሰው ለምሳሌ ተመልከቱ፣ እዚህ ጋር አሁን ታጉን ስቲል ሎድ እያደረገ ነው የቪዲዮን ማለት ነው። ልክ እንደዚህ ሎድ ካደረገልን በኋላ ምን እናደርጋለን? ኮፒ እናደርገዋለን ማለት ነው። የምንፈልገውን እንትን የቪዲዮ ታግ ከኛ ኮንቴንት ጋር ተመሳሳይ ከሆነ ኮፒ እናደርገውና ምን እናደርገዋለን? ወደ ወስደን ወደ ዋናው ቪዲዮ አፕሎድ በምናደርግበት ቦታ እዚህ ጋር ሄደን ፔስት እናደርገዋለን ማለት ነው። ፔስት በምናደርግበት ሰዓት ቪዲዮዋችን ሰርች ሲደረግ ላይ የመምጣት ቻንሱ ምን ይሆናል? ሃይ ይሆናል ማለት ነው። በእንደዚህ መልኩ ይሄንን እየተጠቀማችሁት ቪድ IQ የሚባለውን ቱል በመጠቀም ምን ማድረግ ትችላላችሁ? የተለያየ አናላይሲስ መስራት ትችላላችሁ ማለት ነው። ኢቭን ይሄኛው ቪዲዮ አሁን ታጎቹን አይታችሁ እዚህ ጋር ከጎን አመጣልን ማለት ነው። ከዛ ምን እናደርጋለን? አሁን ለምሳሌ ይሄንን እኛ ታግ የምንፈልገው ከሆነ ከኛ ኮንቴንት ጋር ተመሳሳይ ከሆነ ምን እናደርጋለን? ኮፒ እናደርገዋለን። ኮፒ ካደረግነው በኋላ ቪዲዮአችን ጋር ሄድና ፔስት እናደርገዋለን። ይሄ ዲስክሪፕሽን ጋር ሳይሆን ምን ጋር ታግ ጋር መተን ነው ታች እዚህኛው ጋር እንመጣና ምን እናደርጋለን? ኮፒ ስናደርገው አይታችሁታል። እነዚህን ታጎች እኛ ቁጭ ብለን ታይፕ ከማድረግ ቀጥታ ባጭሩ ምን እናደርጋለን? ይሄንን በመጠቀም ምን እናደርጋለን? ቪዲዮአችን ሰርች ሲደረግ ላይ የመምጣት ቻንሱ ምን እናደርጋለን? ሃይ እናደርገዋለን ማለት ነው። ከዛ በተጨማሪ በምን መልኩ ሌላስ መጠቀም እንችላለን? ይሄ ቪዲዮ አፕሎድ በምናደርግበት ሰዓት ነው እነዚህ ነገሮች ልንጠቀማቸው የምንችለው። ኢቭን አይታችሁታል ሲኦ ሰርች ሲደረግ የሰጠኝን እንትን 10 ከ50 ነው የሰጠን። ላይ እዚች ጋር ስትመለከቱት 10 ከ50 ሰጥቶኛል ማለት ነው። which is ገና ዲስክሪፕሽን ላይ ምናምን መጻፍ ያለብኝ ነገር አለ። አሁን ቪው ፉል ሪፖርት ብንለው አይታችሁታል እዚህ ጋር ይሄን እንደዚህ ያደርግ ምናምን ብሎ እንትን ያደርጋል። አሁን ታግ ምን ያህል ታግ ከ4 ከ5 4 ሰጥቶኛል በቁጥር ማለት ነው። እንደ ፈተና ብላችሁ ማሰብ ነው። ቮሊዩሙ የታግ ቮሊዩም ስንት ነው? 2 ከ5። ኪወርድ ኢን ታይትል 0 ከ5 ሰጥቶታል። ኪወርዳችን በደንብ ታይትላችን ስትሮንግ አይደለም ብሎ ነው ሰጀስት እያደረገን ያለው። ከዛ ዲስክሪፕሽናችንስ እንዴት ነው? አሁን ለምሳሌ ዲስክሪፕሽን ላይ ጀስት እዛ ታይትል ላይ የጻፍኩትን ነገር ብጽፋ በዚህ ጋር አውቶማቲካሊ አፕዴት ሲያደርገው ትመለከቱታላችሁ። ዲስክሪፕሽን አይታችሁ ዲስክሪፕሽን እንትን 5 ከ5 ሰጥቶኛል ማለት ነው። ከዛ በኋላ እንዲህ ያደረግን ነገሮችን የሞላን ሰጀስት ያደርገንና ከዛ በኋላ እኛ ቪዲዮዎችን ሰርች ይደረግ ላይ የመምጣት ቻንሱ ምን ይሆናል? ሃይ ይሆናል ማለት ነው። ከዛ በኋላ እናንተ ይሄን ነገር በተለያየ ቴክኒክ እየተጠቀማችሁ የቪዲዮአችሁና የዩቲዩብ ቻናላችሁን በተለያየ መልኩ ቪውም ሆነ ሰብስክራይበራችሁን ያመጨመር ቻንስ ለተለያየ ሰው ቪዲዮአችሁ የሚደርስበት ቻንስ ማለት ነው
ይጨምራል ማለት ነው። ይሄንን መንገድ ተጠቀሙት ማለት ነው። ኢቭን በሌላ መልኩ አሁን ለምሳሌ እኔ አሁን ይሄን ቪዲዮ ጀስት ለእናንተ ለሳምፕል ነው አፕሎድ እያደረግኩ ያለሁት እንጂ ከረንትሊ ቪዲዮን አፕሎድ ማድረግ የምፈልገው ወይም የምጠቀምበት ቻናል አይደለም። ለዛ ይሄንን ቪዲዮ ምን ብለው ካንስል ልበለው እና አፕሎድ የሚያደርገውን እንትን እንበለው ካንስል አፕሎድ እናደርገው። ከዛ በኋላ ለምሳሌ ምን እናደርግ እዚህ ጋር ሰርች እናደርግ። ኢቭን ማንኛውም ነገር ሰርች ስታረጉ ማለት ነው ኦፕቲማይዝ አድርጎ የእናንተ ቪዲዮ የምትፈልጉት ኮንቴንት የምትፈልጉት ነገር ምን አይነት ሰርች ሬት አለው የሚለውን ነገር ኢቭን ይነግራችሁ። ኢቭን ኮንቴንት ስትሰሩ አለ አይደል ለቪዲዮዎች ለዩቲዩብ ቻናላችሁ ምን አይነት ቪዲዮ ልስራ ብላችሁ ሀሳብ ሲመጣላችሁ ምን ታደርጉት ሰርች ታደርጉታላችሁ። ኢቭን እዚህ ጋር ተመልከቱ ኦቨርኦል ስኮር ምናምን ብሎ አሁን ሰርች ላደረግ ነው how to get 4K watch hour ብለን ሰርች ላደረግ ነው ማለት ነው። ምን አመጣለን እዚህ ጋር እንደምትመለከቱት ይኸው ቮሊዩሙ 0 ነው ይለናል። ያን ያህል ብዙ ሰው እየሰራበት አይደለም። ኮምፒቲሽን ግን ምን ይላል ሃይ ኮምፒቲሽን አለ ይላል። which is ከእናንተ የሆነ ቪዲዮ ስትሰሩ ከብዙ ሰው ጋር ተጻርታችሁ ነው የምትሉት። which is ትልልቅ ዩቲዩበሮች አሉ እንደዚህ የሚሰሩ አሁን ይሄ እንደምትመለከቱት ይኸው ከላይ የኔ ስንተኛ ቪዲዮ ነው 5ኛ ነው የሰጠኝ አይደል ይሄን እንትን እና 5ኛ ነው ያደረገኝ በኔ ቪዲዮ ራሱ ስትመለከቱት። ሌሎችም ብዙ ኮምፒቲሽኖች ይኖራሉ ማለት ነው። ለዛ እናንተ መስራት የምትፈልጉት ነገር ምን ታደርጋላችሁ ሰርች ታደርጉታላችሁ። ሰርች ካደረጋችሁት በኋላ ኢቭን እዚህ ጋር ያለውን ኦቨርኦል ስኮር ትመለከቱትና ከዛ በኋላ ያን ቪዲዮ መስራት ወይስ አለመስራት የሚለውን ነገር ዲሳይድ ማድረግ ትችላላችሁ ማለት ነው። ሶ በእንደዚህ መልኩ ቪድ አይኪውን ቲዩበሪም ኦልሞስት ተመሳሳይ የሆነ አፕሮች ነው ያለው። እናንተ እሱንም ሶሻል ብሌድ የሚባለውን ኤክስቴንሽንም ሆነ እነሱን በመጠቀም ቪዲዮዋችሁ ሃይስክ ሬት እንትን በሰርች ኢንጂን ኦፕቲማይዜሽን የሚባለው ነገር ላይ በጣም ጠቃሚ የሆነ ነገር እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። ሶ በእንደዚህ መልኩ ቪዲዮ አፕሎድ ከምታደርጉ በጀማሩ ኢቭን ከታይትላችሁ ከዲስክሪፕሽናችሁ ኤቭሪቲንግ ከተምብኔል ኤቭሪቲንግ ላይ ፕሪሳይዝ ናችሁ ሃይ ኳሊቲ ነገር በምትሰሩበት ሰዓት ማለት ነው ቪዲዮዋችሁ ሃይሊ ሪኮመንድ ይደረጋል በዩቲዩብ ማለት ነው። በእነዚህ ሰጀስት በተደረገ ቁጥር ቪዋችሁም ሰብስክራይበራችሁም ታይም በታይም እየጨመረ ይመጣል ማለት ነው። እንደምታውቁት የዩቲዩብ ኢንዱስትሪ ቀላል አይደለም። አንዴ ብሬክ ስሩ አድርገን የምንገባበት ሳይሆን ኢን ታይም በፕሮግረስ ነው የምንገባበት። እነዚህ የዩቲዩብን አልጎሪዝም አንደርስታንድ ባረግነው ቁጥር ምናደርጋለን የቪዲዮአችን ኳሊቲ እና አቅም በጨመርን ቁጥር ዩቲዩብ የኛ ቪዲዮ ሪኮመንድ እያደረገ ቪዋችንም ሆነ ሰብስክራይበራችን መጨመር እንችላለን ማለት ነው። ሶ በዛሬው ቪዲዮአችን ስለ ቪድ አይኪው ቲዩበሪ ኦር ሶሻል ብሌድ ይህን ያክል ኢንፎርሜሽን ከሰጠዋችሁ እናንተም ሰርች በማድረግ ጠቃሚ የምትሏቸው መረጃዎች ማግኘት ትችላላችሁ። እኔም ተስፋዬ በአፍሮፊሽ ቻናል እነዚህ ጠቃሚ መረጃዎችን ይዤላችሁ እየቀረብኩኝ ነው ያለሁት። የአፍሮፊሽ ቻናል ቤተሰብ ያልሆናችሁ ካላችሁ ሁሌም ሰብስክራይብ በማድረግ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። ሁሌም ኮሜንት ጻፉ። በቻልኩት መጠን ለሁሉም ሰው ሪፕላይ አደርጋለሁ። ቪዲዮ ኮንቴንት መስራት የሚጠበቅብኝ ነገር ካለ ኮሜንት አድርጉልኝ። ሁላችሁም ሪፕላይ አድርጌ ቪዲዮ መስራት ከተጠበቀብኝ ቪዲዮ ሰርቼ ሪፕላይ አደርግላችኋለሁ። ሰላማችሁ እንደምጥራችሁ አይብዛልኝ። እኔ ተሰናበትኩ። ቻው ቻው ባይ